ሰላም ሰላም እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሰን መተናል። እንደምትወዱት ተስፋ አደርጋለሁ። ቆንጆ የላዛኛ አሰራር ነው ይዘን የመጣነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን እንዳትረሱ፣ ደስ ይለናል። የደወል ምልክቷንም እንደዛው መጫን እንዳትረሱ። ለነባሮች ላይክ፣ ኮሜንት፣ ሼር ያደረጋችሁ አስተያየታችሁ ለምትሰጡ ቪዲዮውን ሼር ለምታረጉኝ ቤተሰቦች በሙሉ እጅግ አርጌ ላመሰግን እወዳለሁ። እግዚአብሔር ያክብርልኝ። ወደ አሰራሩ እንሂድ። እዚህ ጋር የሚያስፈልጉን ውህዶች ናቸው። ትንሽ በርበሬ አለ፣ ኦሬጋኖ እና ብላክ ፔፐር አድርግበታለሁ። በርበሬው እንደ አማራጭ ነው፣ ብዙ አይደለም፣ ትንሽ ብቻ ነው ያደረኩበት። ታይም አለኝ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ፔስቶ ሳስ ቤት የሰራው ስላልነበረኝ ከስቶር የሚገዛውን ፔስቶ ሳስ ነው ያደረኩበት እና ቶሜቶ ሳስ። እንግዲህ የሚያስፈልጋችሁ መጠን ነው። መጠኑ እናንተ እንደምትፈልጉት ብዛት ማነስ። ፓርስሊ ያለ፣ ካሮት፣ እዚህ ጋር ቺክን ነው፣ ግራውንድድ ቺክን መሆን ይችላል እናንተ። እኔ ግን ሮስት አድርጌ በኦቨን ከትፌ ስጨምረው ቆንጆ የሚጣፍጥ ጣዕም ይዞልኝ ስለሚወጣ እንደዚህ ነው የማደርገው። መጀመሪያ ሮስት አድርገዋለሁ ቅመማ ቅመም ጨምሬ፣ ከዛ ከታትፈዋለሁ። ስፒናች አለኝ። ስፒናቹም እንዳማራጭ ነው። ብዙ አትክልት ሲገባ ያው ጥሩ ነው። ስለዚህ በተቻለ መጠን አትክልትን ጨምረን ብንሰራው ይመረጣል። የምጠቀመው ፓስታ ብራውን ራይስ የላዛኛ ፓስታ ነው የምጠቀመው። እናንተም የምትፈልጉትን የመረጣችሁትን ማድረግ ይቻላል፣ ችግር የለውም። የምትቀንሱት የምትጨምሩትም ውህድ ካለ እንግዲህ እንደምርጫችሁ ነው። ከሽንኩርቱ እንጀምራለን። ትንሽዬ ዘይት ጠብ አድርጌ ሽንኩርቱን አቁላለዋለሁ። ቅመሞቹን ጨምራለሁ ከታይሙ ጋር። ከዛ ትንሽ ካቁላላሁት በኋላ ካሮቱን ጨምራለሁ። ሽንኩርቱ ዘይት ስለሌለው ማለት ይቻላል እየያዘብኝ ስለመጣ አሁን ይሄንን እሽት አድርጌው ካሮቱን በምንዘጋበት ሰዓት የራሱን ፋሎትም ስለሚኖረው እንትን ድስቴ ድርቅ እንዳይለ አያድርገውም እና ያው ሲይዝ ውሃ ጠብ እያደረግን ማቁላላት ይቻላል። ትንሽ ውሃ ጠብ አደረኩበት። ከዛ ካሮትን ትንሽ ካበሰልኩት በኋላ ነጭ ሽንኩርት ጨመርኩኝ። እንዳልኳችሁ ዘይት ብዙ ስለሌለው ሊያርብኝ ስለሚችል ቂጡ በደንብ አማስለዋለሁ ቶሎ ማለቴ። ቺክናችንን እናደርጋለን። ቺክኑ እንዳልኩት ቺክን ቢፍ መሆን ይችላል፣ እንደምርጫችሁ ነው። እኔ ቺክን ስለሚመቸኝ ነው ለላዛኛ ማደርገው። እሱንም ግራውንድድ የሆነውን እንደዚህ ሮስትም ሳታደርጉ ማድረግ ትችላላችሁ፣ ችግር የለውም። ኦፕሽናል ነው ይሄ። እኔ ግን እንዳልኳችሁ በኦቨን ጥብስ አድርጌ ከትፌ ስጨምረው የራሱ የሆነ መዓዛ ስላለው ስለምወደው ነው እንደዛ ያደረኩት። ቀላል ነው፣ ብዙም አይደለም። ትንሽ ቺክኑ ኦልሬዲ የበሰለ ስለሆነ ትንሽ ካማሰልኩት በኋላ የቲማቲም ሳሱን ጨመርኩበት። የቲማቲም ሳሱም ያው እንደ ብዛታችሁ እንደ ማነሱ ይወስነዋል። ብዙ ሲሰሩ በዛ አድርጋችሁ መጨመር ይቻላል።
እንደዚህ ላዛኛ ስንሰራ ፓስታም ስንሰራ አትክልቶችን ብንጨምርበት ጥሩ የሆነ ጥቅምም ስለምናገኝበት አትክልቶቻችንን ብንጨምርባቸው ይመረጣል። ፓርስሊ ያደረኩበት አሁን ቤዝል ፔስቶ ነው ያደረኩበት። ትንሽዬ ፔስቶ አደረኩበት። እሱም ኦፕሽናል ነው፣ አለማድረግም ይቻላል። ቢኖርበት ግን የበለጠ ይጣፍጣል ላዛኛው ማለት ነው። ትንሽዬ ጨው እናደርግበታለን። ጨውኔ ሳውስም ሲሰራ የቲማቲም ሳውስም ጨው የለውም። ብዙዎቹ ጨው የሌላቸው ውህዶች ስለሆነ የተጠቀምኩት ለዛ ነው ትንሽ ጨው የጨመርኩበት ሳውሱ ላይ። ከዛ ብዙም አልበሰለም እንዳያችሁ፣ ትንሽ ነው የተቆላላው። ሽንኩርቱና ካሮቱ ትንሽ ተቆላላ። ከዛ ሌላው ብዙም መብሰል የሌለበት ነው። ድስቴን ካወጣው በኋላ ነው ስፒኒቹን የጨመርኩበት፣ ያው ብዙ መብሰል ስለሌለበት ድስቴን አውጥቼ ሙቅ ስለሆነ ሳውስ ኦልሬዲ ስፒኒቹን ጨምሬ በደንብ አማስለዋለሁ። ያው ኦቨን ውስጥ ገብቶ ስለሚበስል በደንብ ብስል እስኪል ድረስ ማቁላላት የለብንም። ብዙ ስፒኒች ነው የጨመርኩበት። እናንተ ይሄንንም ስኪፕ ማድረግ ትችላላችሁ፣ ግን ቢኖርበት ደግሞ ተመራጭ ነው ለጤናም ማለት ነው። እዚህ ጋር ራሴ እንትን ያልኩት የፈቀፈኩት ቺዝ ነው ያለኝ። ፓርሜዛን እና ሞzzarella ቺዝ ነው ያለው። ሁለት አይነት ቺዝ ነው የምጠቀመው። ሳሳችን አልቋል። አሁን እንግዲህ ወደ ላዛኛችን ዝግጅት ነው የምንሄደው ማለት ነው። ቂጡ ትንሽ እንደዚህ እናደርግበታለን። ፓስታውን ስናደርግ ቂጡ እንዳይይዝብን እንደዚህ ስናደርገው ከስርም ያለው ፓስታ ቆንጆ ሆኖ ሞይስት ሆኖና ድርቅ ሳይል ስለሚወጣልን ሳስ ከስር ትንሽ ማድረግ ይኖርብናል የግድ። እንግዲህ ላዛኛ ብዙ አይነት አሰራር አለው። እኔ እንግዲህ አሁን ይሄ ሲምፕል የሚባለው ያው ቀላል ነው እንዳያችሁት፣ በጣም ቀላል አሰራር ነው። በጣም ነው የሚጣፍጠው። ቺዙንም የምትወዱትን አይነት ቺዝ ማድረግ ትችላላችሁ። ብዙ አይነት እንደፈለጋችሁ መቀነስም መጨመርም የምትችሉበት አይነት ሬሲፒ ነው። ግን እንደዚሁም ደግሞ መሞከር ከፈለጋችሁ ነው የሰራሁትን አሁን በጣም የሚጣፍጥ ላዛኛ ሆኖ ነው የሚወጣው። ከወደዳችሁት ደግሞ ሼር ማድረጋችሁን እንዳትረሱ። ሼር ብታረጉ ደስ ይለኛል በጣም። በእንደዚህ ሁኔታ እንግዲህ የምትፈልጉትን ያህል ሌየር እኔ ጉድጉድ ያለ ስለሆነ ብዙ ሌየር ነው ያደረኩበት። በእንደዚህ ሁኔታ አዘጋጅተነዋል። ብዙ ቺዝ ላለመጨመር እየሞከርኩ ነው። ላዩ ላይ በደንብ ምስምስ ማድረግ አለብን ቺዝ። ሲምፕል ሆኖ ግን በጣም የሚጣፍጥ የላዛኛ አሰራር እንደዚህ አድርገን ድርድር አድርገን ጨርሰነዋል። ወደ ኦቨናችን አስገብተን እንደዚህ ሆኖ በስሎ ወጥቷል። በጣም ሽታው ራሱ ከለሩ ራሱ እንዴት እንደሚያምር የካሮቱ ከለር ቆንጆ ከለር እንዲሰጠው አድርጓል። ሶሱም እንደዛው ቆንጆ ከለር ቆንጆ ትኩስ ነው። ያው ለማሳየት ብዬ እንትን ብየዋለሁ። ትንሽ ቀዝቀዝ ሲል ፍሌቨሩም አንድ ላይ በጣም ስለሚዋሃድ ቀዝቀዝ ሲል ቆንጆ ይሆናል። ለማንኛውም እንደዚህ ሆኖ አልቋል።
እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ቪዲዮውን ሼር ማድረግ እንዳትረሱ፣ በጣም ደስ ይለኛል። በኮሜንት ደግሞ አስተያየታችሁን ጻፉልኝ። ሰብስክራይብ አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ቻው